ድሬቲዩ ሚዲያ በጥቅምት 16 2011 ዓመተ ምህረት በለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ማንኛውንም ማገራዊ ጉዳይ በብሔር መነጽር ብቻ መመልከት መቆም አለበት ሲሉ ዶክተር ሙላቱ ተሾመ ተናገሩ። ኢትዮጵያውያን በአገሪቱ የሚከሰቱ ምጣኔ ሀብታዊ ሆነ ፖለቲካዊ ክስተቶች በብሔር መነጽር ብቻ መመልከት ማቆም አለባቸው ሲሉ ዶክተር ሙላቱ ተሾመ ተናግረዋል። የቀድሞው የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ይህንን ያሉት ለሕዝብ ተወካዮችና የፌዴሬሽን ምክር ቤቶች የጋራ ስብሰባ ትላንት የስራ መልቀቂያ ባቀረቡበት ወቅት ባደረጉት የስንብት ንግግር ነው። ዶክተር ሙላቱ በንግግራቸው በአሁኑ ወቅት ቀላል የሚባለው የመንግስት ውሳኔ ሳይቀር የሚታየው ልዩነትን ማዕከል ባደረገ የብሔር የቋንቋና የሃይማኖት መነጽር እየሆነ መጥቷል ብለዋል። ለኢትዮጵያ አንድነትና ብሔራዊ እድገት ቀጣይነት የሚበጀው መላው ዜጋ ከዚህ አይነቱ አስተሳሰብ ራሱን ማራቅ ሲችል እንደሆነም ተናግረዋል። አሁን ያለው አስተሳሰብ በዚሁ ከቀጠለ ግን ሁሉም ወደፊት ለማየት የሚሻት ኢትዮጵያ ምኞት ብቻ ሆና ትቀራለች ሲሉም አስተዋል። ልዩነታችንና ህብረ ቀለሞቻችን እንዳሉ ሆነው ስለ ኢትዮጵያ ህብረታችን የምንዘምርበት ዋና ምክንያት አገራዊ አንድነታችን ለሁለንተናዊ ብልጽግናችንና ለህዳሴያችን ዋስትና መሆኑን ልንረሳው አይገባም ብለዋል። ዶክተር ሙላቱ እንደገለጹት በጥርጣሬ ላይ የተመሰረተ የፖለቲካ ልዩነትን ብቻ ማዕከል ያደረገ ትርክት በአሸናፊነት ወይም በተሸናፊነት መንፈስ የተቃኘ የፖለቲካ አውድ አገሪቱን ወዳልተረጋጋ አደጋ እንደሚወስዳት ሁሉም ኢትዮጵያዊ ሊገነዘበው ይገባል ብለዋል። በአገሪቱ የተጀመረውን የዲሞክራሲያዊ ግንባታ ዘላቂነት ለማረጋገጥ የዲሞክራሲ ተቋማትን በማይናወጥ መሰረት ላይ ማቆም እንደሚያስፈልግም ገልጸዋል። የተቋማቱ ኃላፊዎች በገለልተኝነት በነጻነትና በአገልጋይነት መንፈስ መስራት ሲችሉ ሃይማኖት፣ ብሔር ወይም ጾታ የትኩረት ማዕከል መሆኑ ይቀራል ብዬ አምናለሁ ብለዋል። የሁለቱ ምክር ቤቶች አባላት በዶክተር ሙላቱ ምትክ አምባሳደር ሳህለወርቅ ዘውዴን የመጀመሪያዋ የኢትዮጵያ ሴት ፕሬዝዳንት አድርጎ ሾሟል ሲል የዘገበው ኢዜአ ነው።